بسم الله وولد ومنفس قدوس عادو أملاك أمين. እሺ ወገኖቼ እንደምን ዋላችሁ? ማለዳ ላይ ገጽ 27 ላይ ነበር መንባባችንን ያቆምነው። እንደ እግዚአብሔር ፍቃድ በሱ ቸርነትና ረዳትነት ወደ ቀጣዩ ክፍል እንሂድ። እሱ በቸርነቱ ይርዳን። ለማስተዋወስ ያክል በሃይማኖት ከኛ ጋር አንድ ባለመሆናቸው ብቻ ልንጠላቸው ልናገላቸውም ተገቢ አይደለም የሚለው ጋር ያቆምነው። ወደ ቀጣዩ ክፍል እንሂድ። በእነርሱ ላይ የተነከረ አመለካከት ያለን ሰዎችም سنናገር እገሌ ወይም እገሊት እኮ እንደ ሰው አትታየኝም ወይም አይታየኝም እንላለን። ይህም ብቻ አይደለም ሳያቸውም ያስጠግሉኛል እንላለን። ስለ እኩል አመለካከት ሲነሳ ግን ማስተዋቂያ የምናነብ ሴሚናር የምንካፈል አድሉና መገለል ይቆም ብለን የምንፎክርኛ ነን። ለመሆኑ አድሉና መገለልን ለታመመ ሰው ብቻ ነው ያለው ማን ነው? በቤተሰባችን ውስጥ በእምነት አንድ ያልሆኑ ሰዎች ካሉ በፍቅር መያዝና መኖር እንጂ አድሎ በማድረግ በመግብ በልብስ በቆሳቆስ ተጽኖ ማድረግና በንግግር ስሜታቸውን መጉዳት እግዚአብሔርን አምናለሁ ከሚል ሰው የሚጠበቅ አይደለም። ቅዱስ ጳውሎስ በቆላሲስ መልእክቱ ምዕራፍ 3 ቁጥር 8 አሁን ግን እናንተ ደግሞ ቁጣንና ንዴትን ክፋትንም ከአፋችሁም ስድብን የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ ይላል። سنولد የውቀት ማከማቻ የሚሆነንን አእምሮ ይዘን እንወለድና በተለያዩ የሙያ መስኮች በመናደርጋቸው ትግሎች የውቀት ባለቤቶች እንሆናለን። ሁላችንም አንድ አይነት ዕውቀት አይኖረንም ማለትም ሁሉም ሰው የአንድ ሙያ ባለቤት አይሆንም ማለት ነው። ይህ እንዲሆን ወሳለ የቢሮ ሰራተኞች የጉልበት ሰራተኞችን መናቅ የግል ሰራተኞች የመንግስት ሰራተኞችን ከኛ በታች ማየት እኛ ያለን ዕውቀት ሌሎች ስለሌላቸው ባለን ዕውቀት የምንታበይ ከሆነ እኩል አመለካከት የሚለው ጉዳይ ሊያስተካክለን ይገባል። ሁሉም ለመኖር የሚያስፈልገውን ዕውቀት ይዟል እኛም እንደዛው። ስለዚህ በዕውቀት የማይመሳሰለንን አንናቅ። በዕውቀት የሚመስለንንም ቢኖር የእኛን ያህል አላወቀን ብለን አድሎን ፈጽም። ለሁሉም እኩል አመለካከት ይኑረን። ይህ እኩል አመለካከት ሲጠፋ ወደ መናናቅ ከዚያም በጎሪጥ ወደ መታየት ብሎም ወደ መሰዳደብ አልፎም ወደ ዱላና ወደ መገዳደል እንሄዳለን። ይህ እንዳይሆን ነው በመጽሐፍ ቅዱስ በገላትያ ምዕራፍ 5 ቁጥር 15 ላይ ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ የሚለው። በቤተሰብ ውስጥም አንዳንድ ልጆች ለሌሎች ባላቸው እኩል ያልሆነ አመለካከት እያደጉ ነው። ይህ ደግሞ ሲያድግ ቤተሰብን ከዚያም ሲያልፍ ትምህርት ቤትንና ነገም ስራ ቦታንና ሀገርን መረበሹ አይቀርም። እኩል አመለካከት ሊኖረን የሚገባው ለአካል ጉዳተኞችም ጭምር ሊሆን ይገባል። ይህ ጉዳት በመወለድ አልያም ከጊዜ በኋላ የሚመጣ ነው። በዓለም ላይ 650 ሚሊዮን የአካል ጉዳተኞች አሉ። ስለዚህ እንደኛ ሰው ሆነው የተፈጠሩ ሁሉ በአንድ ወቅት በደረሰባቸው የአካል ጉዳት ወይም አብሯቸው በተወለደው ችግር እንጂ ከእኛ እኩል ናቸው። ከእኛም እኩል መስራት ይችላሉ የሚል እኩል አመለካከት ሊኖረን ይገባል። ከቤታችን ካልሆነም ከዘመድ አለም ከጎረቤት በስራ ቦታና በትምህርት ቤት የሚጥል ራስን የሚያስትና የመሳሰሉት ህመሞች የሚያማቸው ሰዎች ሊኖሩ ይችላሉ።
እንዲህ አይነት ህመም ያላቸው ሰዎች በመድኃኒት ሊድን የሚችልና ሊድን የማይችል ህመም ያጋጥማቸዋል። በዚህም ምክንያት በመኪናም ሆነ በእግር ሲጓዙ በቀንም ሆነ በሌሊት በቤትም ሆነ በደጅ ይወድቃሉ። የሚደግፋቸው የሚፈሳቸውን ምራቅና ደም የሚጠርግላቸው ሰው ያስፈልጋቸዋል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 ላይ ነገር ግን ለእርሱ ስለሆኑት ይልቁንም ስለቤተሰቦቹ የሚያስብ ማንም ቢሆን ሃይማኖትን የካደ ከመያምን ሰው ይልቅ የሚከፋ ነው ይላልና መልካም ማድረግ ይጠበቅብናል። እነዚህም የቤተሰቡ አባላት በሙሉ የታመመውን ለመንከባከብ መወሰን፣ ፍቅርን ማሳየት፣ እንደምንወዳቸው ማሳወቅ፣ ልብሳቸውን ማልበስ፣ ለምግብ ሲቀርቡ ማብላት ወይም እጃቸውን አጥቦ እንዲመገቡ ማበረታታት። በአጠቃላይ ሰውን በእውቀቱ፣ በእድሜው፣ በጾታው፣ በዘሩ፣ በስራውና በሃይማኖቱ ከእኛ በታች በማድረግ እኩል ያለ ማድረግ መጥፎ አመለካከትን እናስወግድ። ለሁሉም ሰው እኩል አመለካከት ይኑረን። 1.6 ቁጣ ይላል። ሰውን ጠቢብ አእምሮው ከቁጣ ያዘገየዋል። ምሳሌ 19:11 በማለት የመጽሐፈ ምሳሌ ጸሐፊ ለመቆጣት መዘግየት የአእምሮን ጠቢብነት ይገልጻል። በጥቂትም ይሁን በብዙ በቤትም ይሁን ከቤት ውጪ የምንቆጣ ሰዎች ይህንን መጽሐፍ እያነበብን ነው። ወደ ቁጣ ሊያስገቡን የሚችሉ ጉዳዮች ከዚህ በታች የተዘረዘሩት ሊሆኑ ይችላሉ። እነዚህም ሰዎች ስለኛ መጥፎ ነገር ማውራታቸውን ስንሰማ፣ አጠገባችን ያሉ ሰዎች የምንወደውን ቃላት ሲጠቀሙ ስንሰማ፣ ይቅርታ የማንወደውን ቃላት ሲጠቀሙ ስንሰማ፣ መጥፎ ድርጊት ያደረጉ ሰዎችን ስናይ፣ በጣም በደከመን ሰዓት ሰዎች ሲያናግሩን፣ በህይወታችን ላይ ተስፋ አስቆራጭ ነገር ሲደርስብንና በአጠቃላይ እንዲሆን የምንፈልገው ነገር ሳይሆን ሲቀርና እንዳይሆን የምንፈልገው ነገር ሲሆን እንቆጣለን። መቆጣት ኃጢአት አይደለም፣ ጤናማ ስሜት ነው። ስህተቱ ቁጣችንን የምንገልጽበት መንገድ ነው። የምንቆጣ ሰዎች ቁጣችንን የምንገልጽበት ሁለት አይነት መንገድ አለ። የመጀመሪያው ቁጣን ባለመናገር መግለጽ ነው። ቁጣችንን ባለመናገር የምንገልጽ ሰዎች ውስጣችንን ዝምተኛ በማድረግ ውስጣችን በቁጣ የተሞላ ነው። አእምሯችን ይጨነቃል፣ ራሳችንን እንጠላለን፣ ስሜታችንን እንደብቃለን፣ ማድረግ የምንፈልገውን አንናገርም። ሁለተኛው ቁጣችንን የምንገልጽበት መንገድ ከመጀመሪያው የተለየ ነው። እንዲህ አይነት ሰዎች ቁጣችንን የምንገልጸው ሰውን በመምታት፣ ጠረጴዛ በመደብደብ፣ በመሳደብ፣ ብርጭቆ በመስበር፣ ሳህን በመወርወር፣ ያገኘነውን ነገር በእግራችን በመምታት ነው። እንዲህ አይነት ጠባይ ያለን ሰዎች አብረውን የሚኖሩትንና የሚሰሩትን ሰዎች እያስጨነቅንና እያሳቀቅን እንኖራለን። እስኪ ለተወሰነ ደቂቃ የምንቆጣቸውን ሰዎች እናስታውስ። ባለትዳሮች የትዳር አጋሮቻችንን ምን ብለን ተቆጥተን ይሆን? አንተን ብሎ ወንድ ሴት ነህ፣ አንድ ቀን ሳያልፍልህ ይኸው እንደተንከራተትክ አለህ። አንተን ያገባሁበት ቀን የተረገመች ትሁን። መቼ ካንተ ተላቅቄ እፎይ ሊሆን? ወንዱን በተራው አንቺን ብሎ ሴት ለድግስ ያወጣሁትን ገንዘብ ምን ነው ለድሃ በሰጠሁት? አዋራጅ ካንቺ ጋር ሆኜ ነው እድሌ ጠማማ የሆነው? ደግሞ ታየኛለሽ እንዴ? አይንሽ ይጥፋ፣ ዞር በይ ከፊቴ፣ አይንሽን ነው የማጠፋው ይላል። በስራ ቦታዎቻችን ያሉት ቁጣዎችም ህሊናን የሚጎዱ በመሆናቸው የሰውን አእምሮ ያቆስላሉ። አንተን ብሎ ሰራተኛ አላውቅህም እንዴ? ስራ ማለት እኮ ወንበር ማሞቅ አይደለም። የማይገባህ ደነዝ የሚሉት የተወሰኑት ናቸው። በልጆች ላይ ወላጆችና አንዳንድ የትምህርት ቤት መምህራን ሞዛዛ ምን አይነት የማይገባው ነው? የምትበላው ምግብ አይደለም እንዴ? በየቀኑ ሲነገርህ አይገባህም? ድንጋይ አንተም አሁን
እንደ ልጅ ትቆጠራለህ ምን አለ ሞተህ ባረፍክ ይላሉ ያሳዝናል እነዚህ የቁጣ ንግግሮች ቁስላቸው ለረጅም ጊዜ በአእምሮ ውስጥ ስለሚቆይ በልጆቹ የወደፊት ኑሮ ላይ ተስፋ መቁረጥና አላስፈላጊ መሆኑን ያሳድራል ልጆች ፍቅርን የሚያገኙበት የመጀመሪያው ስፍራ ቤተሰብ ነው ለዚህም ነው ልጆች ከወላጆቻቸው መነጠልን የማይፈልጉትና ከወላጅ ሲለዩ የሚያለቅሱት በናፍቆት ከቆዩበት ቦታ ወደ ቤት ሲመለሱ ደስ ይላቸዋል ፍቅርን ተረበው ሲመጡ ቁጣ እርግማንና ስድብ ሊገጥማቸው በዚያው መጥፋትን ይመኛሉ በቤት ውስጥም የዋሉ ልጆች ወላጆቻቸው ከደጅ ሲመጡ ስለሚያስደነግጧቸው በዚያው ቢቀሩላቸው ደስታቸው ነው በዚህ ሐሳብ ላይ ይያሉ ጠዋት ወደ ትምህርት ቤት ሲሄዱ በፍቅር ሳይሆን በጥላቻ በጥሩ ቃላት ሳይሆን በቁጣ የሚጠብቃቸው አስተማሪ ሲያገኙ ቤት ያስመረራቸው ቁጣ ትምህርት ቤትም ሲያጋጥማቸው በራስ አለመተማመን ፈሪ ተጠራጣሪ መራርነትና ግልፍተኝነት በውስጣችን ይቀራል በነጋታውም ትምህርት ቤት ላለመሄድ ሲወስኑ ወላጅ ትምህርት ሳትማር የት ልትኖር ነው በለህ በለህ ትምህርት አስጠላህ በማለት በድብደባ ትምህርት ቤት ይሄዳል እንዲህ የሆነው ልጅ ትምህርት ይገባ ይሆን አይመስለንም ቁጣችንን በፍቅር በከንቱ መጮህንና መለፍለፍን በረጋ አነጋገር መለወጥ ግድ ይለናል የመጽሐፈ ምሳሌ ጸሐፊ በምዕራፍ 12 ቁጥር 18 ላይ እንደሚዋጋ ሰይፍ የሚለፈልፍ ሰው አለ የጠቢባን ምላስ ግን ጤና ነው ይላል ይህም የሚያሳየው በመለፍለፍ ሰውን እንደ ሰይፍ የሚዋጋ ምላስ ያለው ሰው መኖሩን ነው ጤነኛ ምላስ ያለው ስህተትን ቢኖር በአግባቡ የሚናገር ሰው ጠቢብ መሆኑን ያሳውቃል ቅዱስ ጳውሎስ ተቆጡ ኃጢያትን አታድርጉ ኤፌሶን 4:26 በማለት መቆጣት እንደምንችል ይናገራል ኃጢያትን አታድርጉ ያለው ግን ስንቆጣ ቁጣችንን አለ አግባብ በሆነ መንገድ የምንገልጽ ሰዎች ለምሳሌ በስድብ በዱላ በግድያ መርዝ በመበጥበጥ ከፎቅ በመገፍተር አካል በማጉደል በእሳት በማቃጠል ወዘተ የምንገስጽ ተገቢ ባለመሆኑ ተከልክሏል ስንቆጣ ቁጣችን በአግባቡና ስርዓት ሊሆን ይገባል ብዙዎቻችን አግባብና ስርዓት የሚባሉትን የምናያይዘው ቤተክርስቲያን ሄደን ከምናደርጋቸው ምግባራት ጋር ብቻ ነው መንፈሳዊነት የሚወሰነው ወይም የሚለካው በቤተክርስቲያን ብቻ አይደለም በምንንቀሳቀስበትም ስፍራ ሁሉ እንጂ ስለዚህ በአንደኛ ቆሮንቶስ 14:40 ነገር ግን ሁሉ በአግባብና በስርዓት ይሁን ይላል ብንቆጣም ቁጣችን በፍቅር መሆን ይችላል በእናንተ ዘንድ ሁሉ በፍቅር ይሁን አንደኛ ቆሮንቶስ 16:14 ስለሚል ሁሉ የሚለው ቃል ቁጣንም ስለሚያጠቃልል በፍቅር እናድርገው ዛሬ ያለን ብዙ ወላጆቻችን ሲቆጡ ተገቢ በሆነ መንገድ ቁጣቸውን ሲገልጹና ያለን ባለማደጋችን የቁጣ ትርጉም በህይወታችን ውስጥ ያለ አላግባብ ተቀምጧል ስለዚህ ነው ስንናገርም አባዬ ሲቆጣ አያድርስ ነው እንላለን እንዴት ሲባልም ያገኘውን ሰው ይደበድባል እቃ ይሰብራል እማዬም ስትቆጣ ፊቷ እንድንቆም አትፈልግም እራት ሳትበላ ታድራለች ስራ ቦታ ሄዳ ከሰው ትጣላለች ወዘተ በማለት እንገልጻለን ይህ ማለት እንግዲህ ትናንት ወላጆቻችን ቁጣቸውን የገለጹበት መንገድ ጥሩ አልነበረም ማለት ነው ስለዚህ የዛሬ ወላጆች የነገ ልጆቻችን ቁጣቸውን በአግባቡና ስርዓት ባለው መልኩ እንዲገልጹ ዛሬ እኛ አግባብ ባለው መልኩ ቁጣችን ሊገለጽ ይገባዋል ማለት ነው ሌላውና የሚገርመው ነገር በልጅነታቸው ቁጣኛ የሆኑ ልጆች መኖራቸው ነው አንዳንድ ቤተሰብ ውስጥ ያሉ የሚቆጡ ልጆች ሲቆጡ ምግብ አይበሉም ሰው አያናገሩም የቀረበላቸውን ምግብ ይደፋሉ ልብስ ይቀየርላችሁ ሲባሉ ንጹህ ልብስ ጭቃ ላይ ወይም ውሃ ውስጥ ይጥሉታል ሰው ሲቀርባቸው ይማታሉ በአጠቃላይ ለሚጠየቁት ነገሮች ሁሉ ተቃራኒ ይሆናሉ
እነዚህ ልጆች በዚህ በሕፃንነት እድሜያቸው እንዲህ አይነት ቁጣ ከየት ተማሩ? እንል ይሆናል። መልሱ ግን የተማሩት ከዚያው ከሚኖሩበት ቤተሰብ ነው። አንዳንድ ቤተሰብ ሆን ብሎ እያናደዳቸው እልክ እንዲገቡ ያደርጋቸዋል። አንዳንድ ልጆች ደግሞ በቤተሰባቸው ሲቆጡ የሚያደርጉትን ድርጊት እያዩ ወደ እነርሱ መሆን ፈልገው ነው። እንደ እነርሱ መሆን ፈልገው ነው። ልጆች ቤተሰብ ሲቆጣን እንዲህ እናደርጋለን ከሚለው በላይ ልጆቹ ያዩትን ይሰራሉና አደረጉት። ዛሬ በልጅነታቸው እንዲህ የሆኑ ሲያድጉ ምን እንደሚሆኑ እንገምት። አንዳንድ ልጆች በቤት በሰፈር ወይም በትምህርት ቤት አካባቢ የሚፈልጉት ነገር ካልተሟላላቸው ሊቆጡ ይችላሉ። ቁጣቸውን የሚገልጹት ግን በተለያየ ጊዜ ነው። የመጀመሪያው ጊዜ ያልተሟላላቸው ነገር ሲኖር ወዲያው እየተናደዱ እያለቀሱ ወይም እየጮሁ ይህ ነገር ለምን አይደረግልኝም ብለው የሚቆጡ ናቸው። ሁለተኛዎቹ ልጆች ደግሞ እንደ መጀመሪያዎቹ ልጆች ቁጣቸውን ወዲያው አይገልጹም። ሲጎድልባቸው፣ ሲሰደቡ፣ ሲደበደቡ፣ ጎደለብን የሚሉት ሲኖር ዝም ብለው ለቀናት፣ ለሳምንት፣ ለወራት፣ ለአመታትም ሊቆዩ ይችላሉ። የሚሰማቸውን ባለመናገራቸው ወላጆች ልጆቻችን አይቆጡም፣ ሰላም ናቸው፣ ተቆጥተው አያውቁም ሊሉ ይችላሉ። አንድ ቀን ያጠራቀሙትን ንዴት ወላጆቼ አይደላችሁም፣ ከዛሬ ጀምሮ ልጃችሁ አይደለሁም በማለት ወይም ከቤት በመጥፋት አሊያም በቤት ያሉትን ለማዳ የቤት እንስሳ በመደብደብ ቁጣቸው ሊገልጹ ይችላሉ። ቤተሰብም ሁኔታውን በማየት ለማስተካከል መሯሯጥ ይጀምራል። አንዳንዱም ለሌላው ሰው ያወራል። ልጆቼ ረበሹኝ፣ ከቤት ጠፉ በማለት መግቢያ መውጫ ይጠፋዋል። ለልጆቹ ቁጣቸውን በዚህ አይነት መልክ መግለጹ ግን ምክንያቱ ራሱ ቤተሰብ መሆኑን አያውቅም። ስለዚህ ልጆቻችን ይቆጣሉ ወይስ አይቆጡም? ሲቆጡ ቁጣቸውን በምን አይነት መልኩ ይገልጻሉ? የማይቆጡት ሁሉም ስለተሟላላቸው ነው ወይስ እያጠራቀሙ ነው የሚለውን ማወቅ ይገባዋል። ምክንያቱም ቁጣቸውን የሚገልጹት በሚሟሉላቸው ነገሮች ላይ ነው። ደብተር በመገንጠል፣ ወረቀት በመቅደድ፣ እስክርቢቶ በመስበር፣ ልብስ በመቅደድ፣ እንስሳትን በመደብደብ ነውና የእኛ ድርጊቶች ራሳቸው ለእነርሱ መቆጣት ምክንያት መሆን የለባቸውም። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ፣ ኤፌሶን 4 ከቁጥር 31 እና 32 ይላልና ይላል። እዚህ ጋር እናቆም። ገጽ 35 ደርሰናል። ያነበብነውን እንግዲህ በልባችን ጽላት ላይ ይጻፍልንና መልካሞች ሆነን መልካም ፍሬን ለማፍራት መልካም ቤተሰብን ለመመስረት ያድርገን። እሱ በቸርነቱ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን። ይቆየን። እግዚአብሔር ይስጥልኝ። ዘላለም አለኝታችን ቅድስት ማርያም